ሰላም ጤና ይስጥልኝ ወደ ያድርግ ቴክ ቤተሰብ ተከታታዮች እንዴት ናችሁልኝ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬም እንደተለመደው በጣም አሪፍ ነገር ነው ይዤላችሁ የመጣሁት። ያ ምንድነው ሁሉም ዩቲዩበር ቼክ ሊያደርገው የሚገባ ነገር ነው። ምክንያቱም የዩቲዩብ ቻናላችን ላይ አፌክት ያደርግብናል ማለት ነው። ምንድነው ደግሞ ያ እንዲሁም በተለይ ደግሞ ዋች አወር የቀነሰብን ላስቸገረን ቪው እና ሰብስክራይበርም እንደዛው ስታክ ላደረገብን ሰዎች በጣም አሪፍ ነገር ነው ማለት ነው። እሺ ወደ ስራው እንሂድ። እዚህ ከላይ እንመጣና ፕሮፋይል አይከናችን ላይ ክሊክ እናደርጋለን። ከዛም ክሊክ ካደረግን በኋላ ዩቲዩብ ስቱዲዮ የሚለውን እንነካዋለን። ከዛም ዩቲዩብ ስቱዲዮናችን ከነካም በኋላ እዚህ ከታች አናላይቲክስ የሚል ነገር አለ። እሱን ክሊክ እናደርጋለን። ከዛም ይሄው እሱን ክሊክ ካደረግን በኋላ ምንድነው እዚህ ጋር ቪውስ ዋች አወር ሰብስክራይበርስ የሚል ነገር አለ። እዛ ላይ እኔ አሁን ፊክስ አድርጌው ነው ማለት ነው እንጂ እዚህ ጋር ከላይ የዋርኒንግ አይነት የሳይን ቅድም ተምብላይ ላይ አይታችሁት እንደገባችሁት አይነት ምልክት ያመጣልናል ማለት ነው ከላይ። እሱን እንዴት ማጥፋት እንደምንችል ነው ማለት ነው ማሳያችሁ። ከዛ ከታች ሴንድ ፊድባክ የሚላል እሱን ክሊክ እናደርጋለን። ከዛም እዚህ ከላይ ምን ብላችሁ እንደምትጽፉ ከታች ዲስክሪፕሽን ቦክስ ላይ አስቀምጬላችኋለሁ። እሱን ኮፒ አድርጋችሁ እዚህ ጋር ፔስት ማለት ነው። ለምሳሌ ደስ ያላችሁ እናንተንም መጻፍ ትችላላችሁ የፈለጋችሁትን፣ ግን ዲስክሪፕሽን ቦክስ ላይ ያለላችሁ መጻፍ የምትፈልጉ ከሆነ am getting your experience እናም እንደዚህ ከጻፍን በኋላ በደንብ ለነሱ ግልጽ እንዲሆንላቸው ማለት ነው ስክሪንሻት እናደርገዋለን። ራሱ ስክሪንሻት አለው። ከዛ መሀል ላይ ክሊክ ካደረግን በኋላ ይሄው እዚህ ጋር እንደምታዩት ድራግ በማድረግ ስክሪንሻት እናደርገዋለን ማለት ነው። ቪው እና ዋች ታይም ብቻ ላይ ከሆነ የዋርኒንግ ሳይኑ ያለው እሱን ብቻ ስክሪንሻት እናደርጋለን። ሶስቱም ላይ ደግሞ ከሆነ እንደዛው እናደርጋለን ማለት ነው። ከዛም ከጨረስን በኋላ ሴንድ እናደርግላቸዋለን ማለት ነው ለነሱ። ለኔ ቢበዛ 2 ቀን ነገር ነው ይቆዩብኝ፣ ከዛ በላይ ይቆዩ ፊክስ ያደርጉላችኋል ማለት ነው። ከዛ በኋላ ቪዋችሁም ሰብስክራይበራችሁም እንዲሁም የዋርኒንግ ምልክት ያለበት ቦታ ላይ በሙሉ መስተካከል ይጀምራል ማለት ነውና ለዛሬ የነበረኝ ይሄንን ይመስላል። ቪዲዮ ከተመቻችሁ ላይክ ሼር አድርጉ። ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰብስክራይብ ማድረጋችሁ እንዳትረሱ። ይመቻችሁ።